ምናልባት የስም ማጥፋት ስራ ነው በተስፋሉ። የኔ ስም እንኳን በወሬ አይደለም በልስት ሽቦ ራሱ ቢፋቀ የሚጠፋ ስም አይደለም። ሰዎች ፈረዱብኝ እንጂ ያላስተዋላችሁት ነገር ሰባት ሴቶችም አንድ ጊዜ ማናገር ራሱ ራሱ የቻለ ትልቅ ስራ ነው። አንዴ ለሳማ ነኝ ይቆኛይ ፔንታ ደረክ በጭራሽ ልብስ ጫማ መኪና ምናምን ሊቀርብኝ ይችላል። ግን በዛ ቦታ ደግሞ እቺን መሰለች መልአክ ተሰማኝ ዱብ ብላልኛለች። ግን እንደምታውቁት እኔና የሷ ፍቅር በሚስማር እንደተመታ ተደበደበ እንጨት ጠበቅ ያለ ነው ጠብቋል። እንደውም በጣም ሞር ይሄ ነገር እኛ በጣም ይኸው መላቀቅ አቅቶን አቅቷል።